በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት የጻድቃን የሰማዕታት ወዳጆች፣ ይህንን ፕሮግራም የምትከታተሉ የአግዛ ሚዲያ ማህበራት አካላት ሁላችሁም በያላችሁበት በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ የእግዚአብሔር ሰላም የቅድስት ድንግል ማርያም በረከት ረድኤት ከሁላችሁ ጋር ይሁን። ይህን ፕሮግራም የምትከታተሉ ሁላችሁም ሰብስክራይብ፣ ሸር እና ላይክ በማድረግ የፕሮግራሙ ተከታታይ እንዲሆኑ ጥሪያችን እናስተላልፋለን። ውዳሴ ማርያም ዘቀዳሚት ውዳሴያ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት በክብር ትቀድማለችና። አንድም በዕለተ ሰንበት አይሁድ የሚል አብነት ይገኛል። አይሁድ በብሉይ የሚያከብሯት ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁር ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል፣ ወድሰኒ ትለዋለች። ክርክር አልቋልና ባርክን ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት ውዳሴ በቀዳሚት ውዳሴያ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ይላል ቃል ጸሐፊ ነው። እሱ ግን ንጽሕት ወብሪት ብሎ ይጀምራል። ንጽሕት ወብሪት፣ ንጽሕት ነሽ፣ ብሪት ነሽ። ወቅድስት በኩሉ በአፋ በውስጥ ክብርት ነሽ። እርሷ የምትለወጡ ሁና አይደለም፣ እርሱ እየቀደመ የበቃ ማየቷ መናገር ነው። እንታ ቀፈቶ ለእግዚእ በረሃ ጌታን በመሃል እጅሽ ያሽው ሕፃናትን እናት ይወልዳቸዋልና ብለው በመሃል እጃቸው እንዲይዟቸው። አንድም በክንድሽ ያሽው ወኩሉ ፍጥረት ይትፌሱ ምስሊያ ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል። እንዘ ይጸሩ ወይብሉ ሳሊ ለነ ቅድስት ሳሊ ለነ ቅድስት እያሉ ተፈሲ ኦምኔተ ጽጌ አንድም ምልዕተ ክብር ሆይ ተፈሲ እስመ ረከብኪ ሞገሰ ተፈሲ እግዚአብሔር ምስሌኪ እግዚአብሔር ከስጋሽና ስጋ ከነፍስሽ ነፍስ መስንስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ተፈሲ ደስ ይበልሽ። ናስተበጽ እበኪ ኦ ግርምት ድንግል ግርምት ድንግል ክብርሽን ገናናነትሽን እጹብ እጹብ እያል እናመሰግናለን። ግርምትነቷ በአይሁድ በመናፍቃን በአጋንንት ዘንድ ወፈኑ ለኪ ፍሳም ስለ ገብርኤል መልአክ ከመላኩ ጋር አንድ መልኩ ምስጋና እናቀርባለን። ፍሳ አለው ምስጋናውን ተፈሲ ተፈሲ እያለ ነውና። እስመን ፍሬ ከርስኪ ኮነ መድኃኒተ ዘመድነ ከማይፀንሽ ፍሬ የባህሪያችን ድነት ተገኝቷልና። አንድም ፍሬ ከርስኪ ይላል፣ የማይፀንሽ ፍሬ ኢየሱስ ክርስቶስ የባህሪያችን ድነት ሆኗልና። ወአቅረበና በእግዚአብሔር አቡሁ ከአባቱ ጋር አስታረቀን ሳሊ ለነ ቅድስት ከአባቱ ጋር ካስታረቀን ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳ ለምኝልን። ከመከብካዝ ዛልወ ጥልቀት እንደ ሰርግ ቤት ድፍ ጉድፍ የሌለብሽ ሁነሽ ቢያገኝሽ መንፈስ ቅዱስ አደረ ላዕሌኪ መንፈስ ቅዱስ አድሮብሻልና። ዋይለ ልዑል ጸለለኪ ኃይለ ልዑል ወልድም ስጋሽን ለብሷልና። አንድም መንፈስ ቅዱስ አድሮብሻልና ኃይለ ልዑል ወልድም ከሶስቱ ግብራት ከልሎሻልና። ወውቱ ንጽ እምሰለስቱ ግብራት ዘውቶሙ ዘር ወሩካቤ ወሰስሎተ ድንግልና እለዙራ ዘበለ መያው እንዲህ ኦ ማርያም አማን ወለድኪ ቃል ወልዳብ ዘይነብር ለዓለም ለዘላለሙ ጸንቶ የሚኖር አካላዊ ቃል ወለድሽልን። መጻ ዋዳንን ማጢአት ሰው ሆኖ ከኃጢአት አዳነን። አንድም
ከኃጢአታችን ፍዳ ያዳነን ሰአሊ ለነ ቅድስት ሰው ሁኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንዕት በድንግልና ጸጋውን ክብሩ እንዳይነሳን ለምኝልን። አንቲ ውእቱ ዘመድ ዘምስሮ ዳዊት ከዳዊት ዘስር የተገኘሽ ባህሪ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ እሴይ፣ ወደ ታች ቢሉ ኢያቄም መገኛቸው ዳዊት። ወለርኪ ለነ በስጋ መድኃኒነ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ በስጋ ወለሽልናልና። ዋህድ ቃል ዘማም ቅድመ ዓለም ህልው ቅድመ ዓለም የነበረ ካብ ባይሪ ዘምባይሪ አካል ዘማካል የተወለደ ተቀዳሚ ተከታይ የሌለው አካላዊ ቃል ሀበርሶ ባይሬ በስጋ ቢሰውር ወነሳ ምኔኪ አርአያ ገብር ከአንቺ አርአያ ገብርን ቢነሳ መድኃኒታችንን ኢየሱስ ክርስቶስን ወልደሽልናልና። አንድም ቅድመ ዓለም እው የሚሆን አካላዊ ቃል እው ርሶ ባይሬ ስጋ ሰወረ ወተንሳ ምኔኪ አርአያ ገብር ከአንቺም ሀየሰ ወረሰ ክብረ ተለዓለ ነግሰ መባልን ገንዘብ አደረገ። ሳሊ ለነ ቅድስት ሀየሰ ወረሰ ክብረ ተላለ ነግሰ ከሚባል ልጅሽ ጽንዕት በድንግልና ጸጋውን ክብሩ እንዳይነሳ ለምኝልን። ኮንኪ ዳግሚተ ሰማይ ዲበ ምድር ከምድር በላይ ያለሽ ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች የጠፈር ባልንጀራ ሆንሽ። ወላዲተ አምላክ ዘእንበለ ርኩስ አደፍ ጉድፍ ሳይኖርብሽ አምላክን የወለድሽ እመቤታችን። ሰረቀ ለነ እምኔኪ ፀሐየ ጽድቅ ፀሐየ ጽድቅ ጌታ ከአንቺ ተወልዷልና። ወወለድክዮ በከመ ትንቢተ ነቢያት ነቢያት ይወርዳል ይወለዳል ብለው እንደተናገሩ ዘእንበለ ዘር ወኢ ሙስና ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ወለሸዋልና። ሳሊ ለነ ቅድስት ዘር ምክንያት ሳይሆንብሽ ከወለድሽው ልጅ ጽንዕት በድንግልና ጸጋውን ክብሩ እንዳይነሳ ለምኝልን። አንቲ ውእቱ ደብተራ አንተ ተሰመች ቅድስተ ቅዱሳን ከተለዩ የተለየሽ ከከበሩ የከበርሽ ደብተረ አንቺ ነሽ። ወውስጥ የታጸላተ ኪዳን ሕግ የተጻፈበት ኪዳን ያለበት ያለበሽ መሶበ ወርቅ እንተ መናሁ ህው መና ያለበት መሶበ ወርቅ ያለብሽ ዘውት ወልደ እግዚአብሔር መጻው አደራህ ማርያም ድንግል ይኸውም ሰው ሆኖ በማይጸንሽ ያደረ ወልደ እግዚአብሔር ነው። ደብተራ የእመቤታችን ምሳሌ፣ ቅድስት የነፍሷ ምሳሌ፣ ቅዱሳን የአራቱ ባህርያት ታቦት፣ የመንፈስ ቅዱስ ጽላት የልቡናዋ፣ ቃሉ በመንፈስ ቅዱስ የተገለጸላት ምስጢር። አንድም ቅዱሳን የምስጋናዋ የነፍሷ፣ ቅድስት የልቡናዋ፣ ታቦት የማይጸኗ፣ ጽላት የትብሲት፣ ቃሉ የመለኮት ምሳሌ። ተሰባ ምኔኪ ቃላብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወለደት ውስተ ዓለም ለንጉሠ ስብሐት የክብር ባለቤት እርሱን በዚህ ዓለም ወለደችው። መጻ ዋዳንን ሰው ሁኖ ያዳነን ትትፌሳ ገነት እመበግ ነባቢ የነባቢ በግ እናቱ ገነት ትትፌሳ ደስ ይላታል። ሀተታ የነባቢያን አባግ አሉና ከዚያ ሲለይ በግ ነባቢ አለ። አንድም ሰባቱን አጽርሐ መስቀል የተናገረ አባ ስራይሎሙ እስመ ዘየአመ ይገብሩ ኤሎሄ ኤሎሄ ዮም ትሄሉ ምስሌ ውስተ ገነት ነዋ ወልኬ ነያ እምከ ጸማይኩ አባ አማህፅን ነፍሴ ውስተ ዴቀ ወይቤ ተፈጸመ ኩሎ ብሎ የተናገረ ሲል በግ ነባቢ አለ። ወልዳ ዘይነብር ለዓለም ለዘላለም ጸንቶ የሚኖር አካላዊ ቃል መጻ ዋዳንን ማጢአት ሰው ሁኖ ከኃጢአት ያዳንን አንድም ከኃጢአታችን ፍዳ ያዳንን ሳሊ ለነ ቅድስት ሰው ሁኖ ከኃጢአታችን ፍዳ ካዳንን ልጅ
ጽንዕት በድንግልና ጸጋውን ክብሩ እንዳይነሳን ለምኝልን። ተሰማኪ መላ ክርስቶስ ንጉሥ እሞ ቢል በቀና ነበረ የክርስቶስ እናቱ ተባልሽ። እምድረ ወለርኪ ጆኪያውን አበርኪ በድንግልና እርሱን ከወለድሽው በኋላ ማኅተመ ድንግልና ሳይለወጥ ኑረሻልና። በመንክር ምስጢር ወለርክዮ ለአማኑኤል ድንቅብ የሚያሰኝ ተዋህዶ አማኑኤልን ወለድሽው። ሀተተ አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም አብይ ጥቀ ወይደሉ ፈሊጦቱ እንዲል ወበንተዝ አቀበጀን መለሙስና ስለዚህ ነገር ባለመለወጥ አጸናሽ። ሳሊ ለነ ቅድስት እንዲህ ካለ ልጅ ጽንት በድንግልና ጸጋውን ክብሩን እንዳይነሳ ለምኝልን። አንቲ ውቱ ሰዋሱ ዘር ያዕቆብ እግዚአብሔር ላዕሌሁ፣ እግዚአብሔር ላዕሌሁ ለማለት ደገመው። አንድም ራዩን ያየበት ቀን ቀዳሚ ነው፣ ራእይ የተፈጸመበት ማክሰኞ ነውና። ከዚያም ከዚህም አነሳ እስመ ጾርኪ በከርስኪ እህቱም ዘይታወቅ እምኩለሂ። እርሱንም ከመጸነስሽ አስቀድሞ እርሱንም ከጸነሽ በኋላ እርሱንም ከወለድሽ አስቀድሞ እርሱንም ከወለድሽ በኋላ በተፈቶ በማይታወቅ ማይጸንሽ ችለሸዋልና። አንድም ሰውም ከመሆኑ አስቀድሞ ሰውም ከመሆኑ በኋላ የማይመረመር እርሱን በተፈቶ በማይታወቅ ማይጸን ችለሸዋልና። ኮንኪ ለነ ሳሊተ ሀበ እግዚእነ ኢየሱስ ክርስቶስ ዘተሰብ እምኔኪ በለ በእንተ መድኃኒትነ። እኛን ስለ ማዳን ካንቺ ሰው ሆነ ከኃጢአ ከጌታችን ከኢየሱስ ክርስቶስ ዘንድ አማልዥኝ አማላሽ ሆንሽን። ሰው ያለውን ተረጎመ። ሳሊ ለነ ቅድስት እኛን ስለ ማዳን ሰው ከሆነ ልጅ ጽንዕት በድንግልና ጸጋውን ክብሩ እንዳይነሳ ለምኝልን። ናሁ እግዚኦ ወፅአ እምኔኪ ኦ ቡርክት ጽር ንጽሕት። ጽር ንጽሕት ጌታ ካንቺ ተወለደ። እርሱን በመራዊ ከመሰለ ዘንድ እርሷንም በጽራ ይመስላታል። አንድም ጽር ንጽሕት የሚል ዘንድ ኪያስ እንዲላት ያድን ኩሎ ዓለም ዘፈጠረ በበይሳይሎ በበይሳይሎ ወፃ ያድነነ በበይሳይሉ ዘፈጠረ እበይሳይሉ ብሎ ይገጥማል። ያድህን በበይሳይሉ በቸርነቱ ብዛት ያድህንን ዘንድ እስመ ቀና ይተከ ወምልክናከ ይረስየከ ተሳሃል ላይለ ኩሉ እንዲል ዘፈጠረ በበይሳይሉ በቸርነቱ ብዛት የፈጠረውን ወፍጥረት ዓለም እያምር ሀበ አፍቀሮቱ ሰብአ እንዲል ንሰቦ ወንወድሶ በአፋ በውስጥ እናመስግነው። እስመ ውእቱ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ ነውና። ሳሊ ለነ ቅድስት ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ጸጋውን ክብሩ እንዳይነሳ ለምኝልን። ተፈሥሒ ወእምኔቲ ጽጌ ድንግል ዘእንበለ ርኩስ አደፍ ጉድፍ የሌለብሽ ድንግል ምልዕተ ክብር ተፈሥሒ ደስ ይበልሽ። ልክት ንጽሕት ክብረ ኩሉ ዓለም ለሰው ሁሉ ክብር የምትወይ ንጽሕት ሸክላ አተታ ልክት ንጽሕት ሞብርሌ መርጠብ ብርጭቆ ነው። ሊህን ትቢያ እንዳይበተናባቸው ጢስ እንዳይተንባቸው ቤት ሰፍተው ሰቅለው ያኑሯቸዋል። ባወረዷቸው ጊዜ በክብር እጅ ይውላሉ። ለሚጠጣባቸው ለሚያጠጣባቸውም ክብር ናቸው። ቤት ሰፍተው ሰቅለው እንዲያኖሯቸው መንፈስ ቅዱስ አቀባ እምከርሰ እማ ይላታል። በየጊዜው የጸጋ ክብር ይጨምርላታልና ለሚያጠጣቸው ክብር እንደሆኑ ሥላሴ በእኛ ለማደራቸው ምሳሌ ለሚጠጣባቸው ክብር እንደሆኑ እኛ ከሥላሴ ለመዋሃዳችን ምክንያት እርሷ ናትና። አንድም ልቁት አርጤክሰስ ታሪክ አርጤክሰስ በሶስት እልፍ መክሊት ወርቅ የገዛ የእንቁ ጽዋ ነበረች። በዚያን ካልጠጣ ንጉሠ ነገሥት አይባልም ነበር። የእመቤታችንን ክብሯ ፍጹም ነውና አንድም
ሉቅተ ኤልሳ ታሪክ ኤልሳ መምህርን ሸኝቶ ሲመለስ ዮርዳኖስን ተሻግሮ ኢያሪኮ ደረሰ። ከበር ያቋሙ ሕፃናት ሰርግ በራይ ህርግ በራይ አሉት። ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። ከዚህ በኋላ ከከተማው ገብቶ ሰናያት ንብረታ ለዛቲ ሀገን አለ ወማ የብሔርሰ እኩይ ውእቱ ነቢይ እግዚአብሔር ውሃው ወላድ ቢጠጣው ያመክናል፣ መካን ብትጠጣው አንጀቷ ቆርጦ ሆዷን በጥብጦ ይገድላታል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ አለ። ንቁን አሳዩኝ አለ። ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከማሎ ዘይመክን እምኔህ ወዘይመውት ብሎ ከነቁ ላይ አድርቆ ጸልዮበታል። አጣምዎ ወለጥዎ ሲል ነው፣ ምሳሌ ነው። ሸክላው የእመቤታችን፣ ጨው የጌታ ምረቱ የፍዳ የመርገም ምሳሌ፣ ምረቱ ከውሃው እንጂ ከመሬት እንዳልተገኘ፣ ፍዳ መርገምም ከዳቢሎስ እንጂ ከአዳም ላለመገኘቱ ምሳሌ። ብርሃን ዘይጠፍ የማትጠፋፋና በደብተራ ኦሪት ሙሴ አሮን በቀዳሚ ሰዓተ ሌሊት አብረውት በቀዳሚ ሰዓት ማለት የሚያጠፋት ፋና ነበረችና ከዚያ ሲለይ ብርሃን ዘይጠፍ አለ። መቅደስ ዘይትትነሰት የማትፈርስ መቅደስ እስከ ክርስቶስ ንጉሥ ትነጽእ መቅደስ ወምዝ ትመዘበር ካለው ሲለይ በትር ሃይማኖት ዘይጸንን ምስባኮም ለቅዱሳን በትር ካለው ብሎ ዘይጸንን አለ እንጂ የማትለወጥ የቅዱሳን ሃይማኖታቸው ሲል ነው። ሳሊ ለነ ሀበ ወልኪ ሄር መድኃኒነ ከልጅ ዘንድ አማልጅ ይመሐረነ ወይሳለነ በአፋ በውስጥ በስጋ በነፍስ ይቅር ይለን ዘንድ ይስራይ ኃጢአተነ ኃጢአትን ያስተሰሪልን ዘንድ አማልጅን ሳሊ ለነ ቅድስት ኃጢአትን ከሚያስተሰርኝ ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳ ለምኝልን ቅድስት ንጽሕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢይ ከገቢር ቢነጹ ካልዮ አይነጹም፣ ግን ከነቢይ ከገቢር ካልዮ ንጽሕት ናትና። ወይ ርኩሰት ዘንተኒ እምዘፈጠራ ድንግል በሊና ወድንግል በስጋ እንዴል ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አለባቸው። እርሷ ግን ቅድመ ጽንዕት፣ ጊዜ ጽንዕት፣ ድረ ጽንዕት፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህነ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታት ወለዱ ብለን ነው፣ እርሷ ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ቢሆን አይምሮውን ለቦውን ሳይብን አልፋ ቢሆን ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳ በእርሷ በሌሎቹ የለባቸውም። በቀደመ ልመናዋ የምታስተምር ስለሆነ እንጂ እንዲህ አለ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም እጅ ነስቶ ይቀራል። እመቤታችን በረከት ረዴት ከሁላችን ጋር ይሁን። ዳሴዋን ለስማን ቅዳሴዋን ለመስማት የተዘጋጀን ያደርገን። አሜን። አቡነ ዘበሰማያት አሜን። አባታችን ሆይ በሰማይ የምትኖር ስሚ ቀደስ መንግስት ምጣ ፍቃድ በሰማይ እንዲሆነች እንዲሁም ምድር ትሁን። ዕለት እንጀራችን ስጠን ዛሬ። በደላችን ይቅር በለን እኛ የበደሉን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትር እስከ ዘላለሙ አሜን። አባታችን ቃለ ሕይወትን ቃለ በረከትን ያሰማልን። የእናታችን የቅድስት ድንግል ማርያም በረከት እግዚአብሔር አምላክ ያሳድርብን። አሜን አሜን። በድጋሚ እንኳን ጾመ ፍልሰታ በሰላም አደረሳችሁ። እንዲሁም ዕለተ ቅዳሜት የተቀደሰች ቀን እንኳን አደረሳችሁ አደረሰን። ውድ ወንድሞቻችን አግዛ ሚዲያን ላይክ ሼር በማድረግ ከኛ ጋር እንድትሆኑ የምንለቃቸው ዝክር ቅዱሳንን እንድታዳምጡ እግዚአብሔር ስም እንጠይቃለን። እንዲቀርብላችሁ የምትፈልጉት ዝክር ቅዱሳን የቅዱሳን ታሪክ ካለ እንድትነግሩን በኮሜንት እንድታስቀምጡ በትህትና እንጠይቃለን። መልካም የተቀደሰና የተባረከ የዕለተ ቅዳሜ ያድርግልን። ወስብሐት ለእግዚአብሔር፣ አሜን። አግዛ አዲስ ሚዲያ እንኳን ሰላም መጣችሁ። ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ ሆኑ። እነሆ የባታ ለማርያም ወቅድስት አርሴማ ጽዋና የበረከት ስራ ህንፃ ቤተክርስቲያን ማሰሪያ ማህበር ልጆች ነን። በዚህ ማህበር ሚዲያ ብዙ መልካም በጎ የሆነ በረከት ስራን እንሰራለን። ነዳያንን እናበላለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። ስለ ኦርቶዶክስ ቤተክርስቲያን ድምፅ የምንሆንበትና የተለያየ በቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት በማህበራችን ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ የመሳሰሉትን እናቀርባለን። የምንሰራቸውን ስራ የጽዋ ማህበርተኞች ጋር በመተባበር ሲሆን ዝክረ ቅዱሳን የቅዱሳን ታሪክ በአባቶቻችን አንደበት ይቀርባል። ህንፃ ቤተ ክርስቲያን እናሰራለን። ንስሐ ያልገቡትን ንስሐ የሚገቡበትን መልካም ቤተሰብ የምናፈራበት ፈጽሞ መንፈሳዊ ማህበር ሚዲያ ነውና ለማሳደግ ይርዱን። አብረን እንደግ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተከታዮች ሆናችሁ ኑ አብረን የበረከት ስራ እንስራ። የጽዋ አባል ሆኖ እያለን በአክብሮት ጋበዝናችሁ። አግዛ አዲስ በአታ ለማርያም ወቅድስት አርሴማ ጽዋ ማህበርተኞች ሚዲያ